ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የሽንብራ ዱቤ ጥብስ አሰራርን ነው። ለሽንብራ ዱቤ ጥብስ መስሪያ የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። ፍርኖ ዱቄት፣ ተገርድፎ የተከተፈ ቀይ ሽንኩርት፣ የሎሚ ጭማቂ፣ ታምሶ የተፈጨ ድንብላል፣ ከሙን፣ ፐርስሊን በአማርኛ ላቀውም፣ ጨው፣ ቁንዶ በርበሬ፣ የተገረደፈ ነጭ ሽንኩርት፣ ሚጥሚጣ፣ ቤኪንግ ፓውደር፣ ዘይት፣ መፍጫ ማሽን። ይሄ ያያስኩት ሽንብራው ነው። በውሃ አርሻዋለሁ። እስቲዩት። ያው ሲርስና በደረቁ አንድ አይደለም፣ ቅርጹ ይለያያል እንደምታውቁት። ይሄኛው ለ12 ሰዓት አርሻዋለሁ። ከዛ በላይም ማራስ ይቻላል። በቀላሉ ነው የሚርሰው፣ አይቆይም ማለት ነው። በቀዝቃዛ ውሃ ነው ያራስኩት እኔ እና አሁን ያሳየኋችሁ ለዚህ ለሽንብራው ማጣፈጫ ነው። ዘይቱ ለመጥበሻው ነው እንጂ ዋናው የምንሰራው ሽንብራውን ነው። ስለዚህ ይሄ መፈጨት ስላለበት ወደ ሊጥነት መቀየር ስላለበት እፈጨዋለሁ። ሽንብራውን በመናረስበት ጊዜ መጀመሪያ ሽንብራው ንጹህ መሆን አለበት። መለቀም መታጠብ መቻል አለበት እና ከራስን በኋላ ይታጠባል። እኔ እንደዛ አድርጌዋለሁ። ንጹህ ሆኖ ነው መፈጨት ያለበት። አሁን እነዚህን ማጣፈጫዎች ለመጨመር መጀመሪያ የሽንብራው ብዛት ምን ያህል ነው ብላችሁ ካላችሁ በኋላ ነው። የሽንብራውን ብዛት አይተን ቆንጥረን ካልጨመር ሊበዛ ወይም ሊያንስ ይችላል። ስለዚህ እኔ ያለኝ ሽንብራ ይሄ ነው አሁን መፈጫው። ከዛ በኋላ ይበቃል ያልኩትን ሁሉንም እጨምራለሁ እና ይሄ ነጭ ሽንኩርት ያጣፍጣል። ሁሉንም ነው የምጨምረው። እዚህ ጋር ቁንዶ በርበሬ አለኝ፣ ትንሽ እጨምራለሁ። ያልፈለገ ቁንዶ በርበሬውን መተው ይችላል። ጨው፣ ምን ጊዜም ትንሽ ነው መጨመር ያለብን፣ በኋላ ማስተካከል ስለምንችል፣ ካልሆነ አይበላም። መቀነስ ስለማንችል ከበዛ። ከሙን ነው። ከሙን በርከት ማድረግ አለብን። እዚህ ስራ ላይ ከሙን ቅመሙ ትንሽ ሲያስታውቅ ደስ ይላል። የማይፈልግ ካለ ግን መቀነስ ይችላል። ይሄ ድንብላል ነው። ምናልባት የድንብላሉን ዱቄት ካላገኛችሁ የድንብላልን ቅጠል ልክ እንደዚህ እንደ ፐርስሊን ጎረጎር አድርጋችሁ መፍጨት ትችላላችሁ፣ መጨመር ትችላላችሁ። ሎሚ ሁሉንም ነው የምጨምረው። ይሄ ፍርኖ ዱቄቱ በኋላ ነው የሚጨመረው፣ እንዲያያይዘው ስለሆነ ሁኔታውን አይተን። ሽንኩርቱን ሁሉንም ይሄንን ሁሉንም ሚጥሚጣ፣ የኃይለኛ ሚጥሚጣ ስለሆነ እንዳያቃጥል ብዙ አልጨምርም። ካነሰኝ በኋላ ሊጡን አይቼ ቀምሼ አስተካክላለሁ። ይሄ ቤኪንግ ፓውደር ነው። ግማሽ የሻይ ማንኪያ ጨምራለሁ።
እፈጨዋለሁ። አሁን በቅቶታል፣ ተፈይቷል። እገለብጠዋለሁ። እንግዲህ በደንብ ተፈይቷል። ቆንጆ ሆኗል። ይኸውላችሁ ከዚህ በላይ መፈጨት አይችልም። ባይፈጭም ምንም አይደለም፣ በቂው ነው ይሄ። እና እስቲ እንዲህ ይደረግና እየተጠፈጠፈ ስለሚጠበስ እንዲህ ስጠፈጥፈው ይመቸኛል ብዬ አያለሁ። እጄ ላይ ላላ ብሏል። እንደገና ላላም ባይል ፍርኖ ዱቄት መጨመር አለበት። የማግያያዝ ችሎታ ስላለ ፍርኖ ዱቄት እንዲያያዝልን ዱቄት ጨምሬ አቦካዋለሁ። ትንሽ ትንሿን እጨምራለሁ፣ እያየሁ አስተካክላለሁ። ትንሽ ልጨምራለሁ። በደንብ እንዲዋሃድ እሽት አደርገዋለሁ። በደንብ አዋህጀዋለሁ። የፍርኖ ዱቄቱ በፍጹም መብዛት የለበትም። እንዲያያይዘው ብቻ ነው የሚፈለገው። ካሁን በኋላ ከ20 እስከ 25 ደቂቃ ሽፍን ክድና አድርጌ አስቀምጠዋለሁ። ለምንድን ነው? አንደኛ የጨመርኩት ቤኪንግ ፓውደር አለ፣ እሱ ኩፍ እንዲያደርገው የተወሰነ። እንደገና ደግሞ የጨመርኩት ጣዕም ወደ ተፈጨው ነገር እንዲሄድ ይረዳዋል። እና እኔ ሽፍን ክድን አደርገዋለሁ። ሰዓቱ ሲሞላ እንገናኛለን። የአሁኑ ስራ ምንድነው? ዘይቱ እስከሚፈላ መጠበቅ ነው። ዘይቱን እጨምራለሁ፣ እሳቱን እለኩሳለሁ። እሳቱን መካከለኛ ላይ ነው የማደርገው። እሳት ከፍተኛ ላይ ከሆነ ለመስራት ለመጥበስ አይመችም፣ ሊቃጠልም ይችላል። ይበቃኛል። እስከሚፈላ እጠብቃለሁ። እጄ ንጹህ ነው፣ አድርቄዋለሁ። ውሃ እዚህ አካባቢ መጠጋት መቅረብም መረጨትም የለበትም ከዘይቱ ጋር። አሁን እንግዲህ መጠን እንደፈለጋችሁ ነው። ትልቅ ከሆነ የሚጠበሰው ትልቅ ይሆናል። ትንሽ ከቆነጠርን ያው ትንሽ ነው የሚሆነው። ክብ ከሆነ ክብ ይሆናል፣ ጠፍጣፋ ከሆነ ጠፍጣፋ ይሆናል። እና እስቲ እኔ አሁን ክቡን እሰራዋለሁ። እስቲ ሌው መጀመሪያ የጋገርኳቸው እዚህ አካባቢ ናቸው። ይኸውላችሁ ትንሽ ይቀረዋል። ስለዚህ ትንሽ እጠብቃለሁ ማለት ነው። እንዳጣጣሉ ነው፣ ሊጡን እንዳቀማመጤ ነው። አሁን እዚህ ጋር ወደ መጨረሻ ነው የጨመርኩት። ይሄ እዚህና የዚህ አበሳሰል እኩል አይሆንም፣ ክትትል ይፈልጋል ማለት ነው። እንዳያርም ሳይደርስም እንዳይቀር
ነጣ ያለ ቡኒ እስከሚመስል ድረስ እንጠብሰዋለን። ለመከታተል ደግሞ እዚህ ስሯን ነው የምታዩት። ከስር ያለችውን ምን ያህል ደርሷል ለሚለው ይነግረናል። እስቲ ልሞክር። ይኸውላችሁ አሁን እንዲህ እያየሁ ሁሉንም ገለብጣለሁ። ተጠብቁኛላችሁ። ይሄ ቀርቶታል፣ እገለብጣለሁ፣ መልሼ ያበስለዋለሁ። ይሄንን የቀረው ካለ እንደዛ ነው ማስተካከለው። እንደምታዩት አሁን ደርሷል። አሁን ይሄኛው ከሁሉም ቆንጆ ቡኒ ሆኗል እና እያየሁኝ በቅደም ተከተል አወጣዋለሁ። ዘይቱን ቢመጥ ጥሩ ስለሆነ የወረቀት ፎጣ ላይ አድርጌዋለሁ። ሁሉንም እንደዚህ ያወጣና እንገናኛለን። የዱቤ ሽምብራን ጥብስ ሰርቼ ጨርሻለሁ። ይህ የዱቤ ሽምብራ ጥብስ በመሰራበት ጊዜ ያሰብኩት ነገር አለ። አገር የሆኜ ሳስብ ወይ እኔ ብቻ ልሁን ሌላው ህዝብ አላቅም፣ ሽምብራን በተለያየ መንገድ ተጠቅሜ አላቅም። የራሴን ነው የምገልጸው። ምናልባትም ሌላውም ህዝብ እንደዚሁ ይሆናል ብዬ ነው የማስበው፣ ብዙ ስላላየው ማለት ነው። ስለዚህ ሽምብራን በተለያየ መንገድ መጠቀሙ በጣም ጠቃሚ ነው። የሽምብራ ጥቅም ለሰውነት ምን ይመስላል የሚለውን ለእናንተ ተዋለሁ። አንብቡት፣ ጠይቁት እና እወቁ ማለት ነው። ስለዚህ ይጠቅማል ብዬ ነው የሰራሁት። በተለያየ መንገድ ሽምብራን ስሩና ተጠቀሙ። ያሁኑን እንግዲህ እኔ ቀምሰዋለሁ ምን እንደሚመስል። ቆንጆ ነው። እኔም እጠቀምበታለሁኝ። ላሳያችሁ ብዬ ነው የሰራሁት። ስለዚህ ለውስቲ ቀዝቀዝ ያለውን እንዳያቃጥለኝ። ይኸውላችሁ አሁን ይሄ በደንብ ነው የበሰለው። ከዚህም ነጣ ያለ ቡኒ አድርጋችሁ ማብሰል ትችላላችሁ። እንደ ፍላጎት ነው አበሳሰል። ሽምብራ ቶሎ ነው የሚበስለው። ይኸውላችሁ በደንብ በስሏል። ይኸው ይሄን ይመስላል። ስለዚህ እበላዋለሁ። ቆንጆ ነው። እንዲሁም ይበላል፣ ከሌላ ማባያም ጋር ይበላል። የተጠበሰ ነገር ደግሞ በትክክል ከተቀመጠ ይቆያል። ስለዚህ ያገለግላል ማለት ነው። የዛሬውን የሽምብራ ዱቤ ጥብስ ሰርቼ ጨርሻለሁ። በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።